የሚገርም ስቴት ነው አሁን ትዳራችን ሲያለው ነገር በጭራሽ ሊቀየራችሁ እቺ ልጆቹ ነገር አይሰጠችሁ እኮ ላንቺ ነው አሁንም የአደራ ልጆች ናቸው ሰዓቱ በረራ ሰባ ሰዓት ቆይ ነው ማታ ምሽሽ እንቅልፌ ሲመጣ ሲሄድ ነበርና ሊነጋ ሲል ይተኛል እሺ በሚቀጥለው የሆነ ቦታ ሲሄድ ይሽዳል ብቻሽ መሆን እንደምትፈራ ይቻለው የትላንትናው ራት እንዴት ነበር በጣም ጥሩ ነበር አዳዲስ ግንኙነቶችን አጠናክረናል ሚያትን ብታየው ኖሮ ጥሩ ነበር እንዴት ደስ ይላል ወይዘሮ አርሳን እስከዚህ ሰዓት ተኛለች ብለህ ታዘረኛለች ወይ ቤት ውስጥ ማንም ሰው የለም ስገባው ወይዘሮ ፌርዴቪ ስራ ሰው ተጠርቷል እስኪ አስብ በቃ ልተጣጣብና ልንቃ ወደ ድርጅቱ ትሄዳለህ አይ ቤሉን መጥቶ ከአየር መንገድ እንደወሰደን ታውቂያለሽ ደውሎ ስንት ሰዓት ላይ እንደምደርስ ጠየቀ እና ቅርብ ቦታ ነው ያለሁት ብሎ መጥቶ ወሰደ አሁን ቤት ነው ያለው አዎ
ጨርሰዋለሁ። አይሆንም፣ ምን ያደርገዋለሁ? እውነትን ያደርገዋለሁ። ሂጂ፣ ጊዜ ስላለኝ እኔ ያስተካክሏለሁ። እባክሽ እባክሽ። እሺ። በዛውን በሩን ዝጊው። እንኳን ደህና መጣ። አመሰግናለሁ። አርሰኔት ነው ያለችው? አየር ለመቀበል ወጥታለች። እንዲጠር ተነስታለች። ትንሽ ቆይታ ቁርስ መፈለጉ አይቀርም። በአስቸኳይ አዘጋጃለሁ። የምትፈልገው የሚዘጋጅልህ ነገር አለ? አይ አይ፣ አውሮፕላን ውስጥ በልቻለሁ፣ ግን ቡና ጠጣለሁ። እሺ፣ እታች አይቻቸው ልምጣ? አይ፣ ለጀሚሌ ነግሬያታለሁ። ፍራፍሬ ስለፈለግኩኝ ልሂድ። ላናግርህ እፈልጋለሁ ብዬ ነበር አይደል? ለምን ወደ ቤት አልመጣህም? ራሴን ፈርቼ። ፒተር፣ አጎቴ እዚህ ቤት ውስጥ ከሌለ መቀመጥ አልችልም። እዛ ምሽት መጥቻ ነው። እኔ አልቻልኩም። አጎቴ ላክሽ እየተጫወችብኝ ነው ፒተር፣ ግን ጥሩ ነገሩ አሁን ወደ ቅርቤ ተመልሻለሁ። ቤሉል፣ ፒተር፣ እባክሽን እርጅኝ፣ እባክሽን አትጥሪኝ። ይሄ ነገር በጣም አደገኛ ነገር ነው። እባክሽን ከኔ ራቂ።
እባክሽ። የዛሬን ጋዜጣ ባያነበው ጥሩ ነው። ቁርስ አቅርቤልሻለሁ ወይዘሮ ቤተ። አመሰግናለሁ። ጋዜጣውን አንብበሽዋል? አይ፣ ምን አዲስ ነገር አለ? እዩ። ትላንትና ሚኒስቴሩን ቢሮ አግኝቼው ነበር። አሁንም በጭፍን ተስፋዬ ባለሀብቶችን ቤት ያንቋቋል። ለዚህ ጨረታ እንደማይሆን ገምታለሁ። እስከ መጨረሻው ይጣር፣ ችግር የለውም። ምናልባት ከተሰረዘ ብሎ እድሉን እየሞከረ ይሆናል። የልጅ ጨዋታ ነው እንዴ? ሆኗል፣ በቃ ትንሹ ያቱም አበቃለት። እኔም ተመሳሳይ ነገር ነው ያልኩት። ቆይ ልደውልለት እስኪ። እኔ ደግሞ ገብቼ የገላይ ልታጠብና ከዛ ሄዳለሁ። ዛሬም ለምን እዚህ አታሳልፊም? ቤቴ ናፍቆኛል። አድናንም በደንብ ስላገኘሁት ልሂድ። እንደፈለግሽ እንግዲህ። ቤተሉ ሰዎች ሊያደርጉት ይችላሉ። ዛሬ መስራት ፈለግኩ። አምላኪ ዛሬ ሰው ሁሉ ሁኔታው ተለወጠ። ቢተር ከእናቷ ጋር ትጣልታለች መሰለኝ። በአሁኑ ደግሞ ምን እንደተፈጠረ አላውቅም፣ ግን አዝናለች። አጎቴ ስለዚህ ነገር መስማት የለበትም። ስለዚህ ነገር እሺ አልኳት። ለምንድን ነው ጣልቃ የምትገባው? ቤሉ መባል ያለበት ነገር መባል አለበት። በቃ ምክንያቱም የሰው ልጅ እንደዛ ፈራጅ መሆን የለበትም። ለእሷም እንደዚህ ነበር ያልኳት። ሰው ላይ በተደጋጋሚ መፍረድ የለባትም። ለማንኛውም ትምህርት ቤት ልሄድ ነው። መልካም ቀን።
በደንብ እንጂ ውድ ያውቃለሁ። እንዲሁ ስለ አንቺ አስቤ ነው። ምን ተፈጠረ? እሺ እንገናኛለን። ደህና ሁኚ። ለየር ነው? ወዴት ልትሄድ ነው? ተቀመጥና እንነጋገር። ስለ ኮንትራቱ ለማወቅ አትፈልግም እንዴ? በጣም እንጂ ግን ፈተናለኛ ጉዜ። እየሄድን መንገድ ላይ ትነግረኛለህ። በዝርዝር ደግሞ ማታ እናወራበታለን። እሺ ግን ዛሬ ለራሴ ፈቃድ ሰጥቻለሁ። እሺ ጉዜ እንወጣለን። እንዴት ደስ ይላል። ቤሉ ልሄድ። እስካሁን ምንም ነገር አልቀመሽም እኮ። አልፈለኩም የኔ ውድ። በይና ከዚያ የሆነ ቦታ እንሄዳለን። ልብሶቹን ማጠቢያ ክፍል አድርጌያቸዋለሁ። ክፍሎቹም ተጸርተዋል። በጣም አመሰግናለሁ። ደህና ዋሉ። ደህና ዋል። ቤከር መታለች። ተቀበያት። እሺ መብት። ሰላም ነው? ደህና ነኝ። እንኳን ደህና መጣሽ። ከኤሊፍ ጋር ተታረቃችሁ? ገና ነን። ያቺ ልጅ አታምልት። ያለበለዚያ መቼ ቢሆን አታገባ። እናቴ የት ናት? ክፍሏ ናት። አቶ አድናንና ወይዘሮ ቢተር ደግሞ ሳሉ ናቸው። መጀመሪያ እናቴን ሰላም ልበላት። እንኳን ደህና መጣሽ። እንዴት ነሽ? በሩን ዝጊው። ምን ተፈጠረ? ስትገቢ ያየሽ ሰው አለ? አይ ማንም። በጣም ተበሳጭቻለሁ። በድጋሚ ተጋጫችሁ እንዴ? አይ በጣም ነው ያዘንኩት። ምን እንደተፈጠረ ንገሪኝ እሺ? እማዬ እንደሱ አትሁኝ። ያስከፋሽ ሰው አለ? ገንዘብ እፈልጋለሁ ቤከር። እንደዚህ አፍጥተሽ አትይኝ። በጣም መጥፎ ሁኔታ ውስጥ ነው ያለው። ቁማር ተጫውተሽ ነው አይደል እማዬ? ሲቪልን አግኝቻት ነበር። እንድትጫወትሽ አውቃለሁ። ምን ያህል ነው? ብዙ እኮ። ምን ያህል? ይህንን ለቢተር እንዳትነግሪያት። ይሄ ጉዳይ አድና ጋር ከደረሰ በጣም ነው የምዋረደው። እማዬ የእኛን ሁኔታ አታውቂውም። ምናለ ገንዘብ መስጠት የምንችል ሰዎች ነው። አውቃለሁ፣ ግን ምን ያህል ነው የተበላሹ? ደስ ይላል። ጥሩ። አሁን ሂጂና ልብስሽን ቀይሪ፣ እንወጣለን። ወዴት ነው የምንሄደው? ላሳይሽ የምፈልገው ነገር ይኖረኛል። ሰርፕራይዝ ነው። እንደዛ ከሆነ ልቀይርና እመጣለሁ። ልትሄዱ ነው እንዴ? ከመሄዳችሁ በፊት ተሰናበቱኝ። አመሰግናለሁ በጣም ውዶቼ። እኛንን የምናመሰግነው አድናን በሌለበት ጊዜ ብቻችንን ትተሽን አልሄድሽም። ምንም አይደል፣ በጣም ደስ ብሎኛል። እመለሳለሁ። እስከዛው አትሄጂም አይደል? አለሁ አለሁ። የሚቀጥለው ሳምንት የቤተር ልደት ነው። እውነትህን ነው? እንኳንም ቀድመህ ነገርከኝ። ቆንጆ ስጦታ ነው የማመጣላት። መምጣት አለብሽ። ዝግጅት እናደርጋለን። እሺ፣ እመጣለሁ እመጣለሁ።
ልናገር ነበር። ለቤት ዴኒዝ ላስረዳት ሞክሬያለሁ። ሰምታናለች? የሆነ ነገር እየሰማች መስለኝ። ምን ያልከኝ ነው? ተጠንቀቂ ፒተር። ጥፋቱ የኛ ነው። የቤት ሽበሮች አሉት። በውስጡ ደግሞ ሺህ ሰዎች ናቸው የሚሆኑት። ስለዚህ ከእያንዳንዱ በር ጀርባ ሁሌም ሰው ሊኖር ይችላል። ወይዘሪት ዴኒዝ ለማንም ሰው አትናገር። እሱም በምን እርግጠኛ ትሆኛለሽ ፒተር? አትናገርም ስለማውቅ ነው። ግን እሺ፣ ይበልጥ እጠነቀቃለሁ። ችግር የለውም፣ በኋላ እንገናኛለን። እና እንዴት ነው በኋላ ለራት ትመጣለህ አይደል? እመጣለሁ። እሺ፣ በቃቸው። ስለው አትጃጃይ ባንክሽ። ሚያ ትልጠይቂው ትችያለሽ። ቢያንስ ግማሽን እንኳን ስጪ። ይቅርታ ግን የማይሆን ነገር ነው፣ አልችልም። እኔ ለእናንተ ከሚገባው በላይ ብዙ ነገር መስዋዕት አድርጌያለሁ። ለኒያት አቶ አድናንን ለምኝለታለሁ። የአክሲዮኑን ሀሳብ የሰጠው ማን ነው? እኔ። በዚህ ሰዓት የዚህ አግሊ ድርጅት አክሲዮን ባለ ድርሻ መሆን ማለት ምን ማለት እንደሆነ ታውቂያለሽ? እኔ የምነግርሽ ቁጥር ምንም ነው፣ ግን እናንተ ወደፊት የምታገኙት ገቢ ከምታስቡ በላይ ነው። ግን ማየ ፒተር እኔን እንዲህ እየተንከባከበችኝ እንደሆነ ታውቂያለሽ። ስለዚህ አንቺም እንደዛ ነው ማድረግ ያለብሽ። ሁልጊዜ ይህንን አድርጊ ብዬ ጠይቄሽ አላውቅም። በየጊዜው እየመጣሽ ጠይቂን። እሺ፣ በቅርቡ እመጣለሁ። ሰላም ዋሉ። ደህና ዋይ። ቻው። ደህና ዋል። ደህና ዋይ። ውስጥ ማን አለ? ወይዘሮ ፒከር። ኧረ ሰላም እንበላት። ደስ ይለኛል። ቅደሚ። ሰላም ሰላም። መምጣትሽን እኮ አሁን ነው የሰማሁት። እኔም ገና መምጣቴ ነው። መጀመሪያ ማየት ሰላም ልበላት ብዬ ነው። እና ከፒከር ጋር ስለ ካራው ስራ እየተጨዋወትን ነበር። ጋዜጣውን አንብቤው በደስታ ተሞልቻለሁ። አዎ፣ እጅግ ከፍተኛ ተጽዕኖ ነው የፈጠረው። በጣም ጥሩ ነው። ኒሀት ቀስ በቀስ ወደ ኢላማው እየተጠጋ ነው አይደል? አዎ ነው። ለዛ አክሲዮን እስከ አዲስ ዓመት ድረስ መጠበቅ ላያስፈልግ ይችላል። እማዬ፣ እንደሱ ስትይ አቶ አድናን እኔ የገፋፋዎች ነው የሚመስለው። አይ እንደዛ አታስቢ። እኔ ውስጤ ነው የተናገርኩት። አቶ አድናንም እንደዛ እንደሚያስብ አውቃለሁ። እውነት ነው። እናንተ ሁለታችሁ ልትወጡ ነው መሰለኝ። አዎ፣ ዛሬ አድናን እረፍት ነው። በሚገባ ውዴ፣ በጣም ስኬታማ ሰው ሁሉንም ስራ መስራት የለበትም እና ውጤቱ ደግሞ ምን ያህል ስኬታማ እንደሆነ ያሳያል። በቃ እንያዛችሁ፣ ሂዱ። አይ ከፈለግሽ መቆየት እንችላለን። ቆየት ብለን እንሄዳለን፣ ምክንያቱም ፒከር አሁን የመጣችው። እባካችሁ ሂዱ፣ ችግር የለም። እኔም አሁን ሄዳለሁ፣ ሰላም ልበላችሁ ብዬ መምጣቴ ነው። እሺ። ዶሩክ ደግሞ ናፍቆኛል፣ ነገ መጥቻ ያዋለሁ። እሺ፣ ደህና ዋሉ። መልካም ጊዜ። እንገናኛለን። ለምንድን ነው እንደዚህ ያለ ሁኔታ ውስጥ የምትከችኝ ማየ? እኔ ራስሽን ጥቅም ላስጠብቅ ብዬ ነው፣ ያውም በራሴ ላይ የማይሆን ትኩረት እየሳብኩ ሁሉም ላንቺ አስቤ እንደሆነ ያውቃል። አንተ ሂድ፣ እኔ መጣሁ። ለወይዘሪት ዴኒዝ የሆነ ነገር ልንገራት። እሺ፣ መኪና ውስጥ ጠብቅሻለሁ። አቤት።
ከአድናን ጋር እየወጣን ነው። ከመሄዳችን በፊት ግን ላናግርሽ ፈልጌ ነው። ጭንቅላቴ ውስጥ ሲብሰለሰል የነበረ ጉዳይ አለ። በእርግጥ ከመጀመሪያ ጀምሬ ልንገርሽ፣ በጣም ነው ማደንቅሽ ወይዘሪት ቤት። ማለቴ አቋምሽን አደንቀዋለሁ፣ እውቀትሽን፣ ችሎታሽን እና ለልጆቹ ያለሽን ቀረቤታ። ብዙም አትገረሚ፣ የምሬን ስለማደንቅሽ ነው። አመሰግናለሁ። መልካም ሰው ነሽ። እዚህ ውስጥ ምርጥ ተባባሪሽ እኔ ነኝ፣ እመኝ። በሁሉም ነገር እኔ ልጆቹ ላይ ትንሽ ድክመት አለብኝ፣ እሱን በደንብ አውቃለሁ። እና በእሱ ጉዳይ ላይ እንድታበረችኝ ነው። አረ በጭራሽ፣ እኔ ድክመት እንዳለብሽ አላስብም። ለማንኛውም አሁን ስለዚህ ጉዳይ በጥልቀት ለማውራት ሰዓቱ አይደለም። ከቤሉል ጋር ቅድም ስለዛ እየተነጋገርን ነበር። እኔ አንዳንዴ ልጆቹ ላይ የማይረባ ነገር አደርጋለሁ። ከእኔ በላይ እሱ ላንቺ ይቀርብሻል እና በጊዜ ሂደት ትምህርት ትወስጃለሽ አለኝ። ያው ልክ እንዳልኩሽ ለቀናት ሳስበው ነበር። በአካል ባናገርሽ የተሻለ ነው ብዬ አስቤ ነው። እንኳን አናገርሽ። ለአንቺ በጣም ጥሩ አመለካከት ነው ያለኝ እና ከዚህ በኋላ በዚህ መንገድ ብንቀጥል ጥሩ ነው። ይቻላል። ይኸው ነው፣ እራት ላይ እንገናኛለን አይደል? እባክሽ ማታ ላይ እንገናኛለን። ከቤት መውጣት አልችልም። መጥፎ ሁኔታ ላይ ነኝ። እስከ ነገ ራሴን አረጋጋለሁ። እውነት ቃል እገባለሁ። እባክሽ ትንሽ ጊዜ ብቻ ነው የሚያስፈልገኝ። እባክሽ ከዚህ ቀደም እንደዚህ ያለ ነገር አድርጌ ያውቃለሁ። እባክሽን፣ እባክሽ ተለመኝ። አንዴ እኮ ልምምድ አመልጦኝ አያውቅም። በጣም አመሰግናለሁ። ነገ እመጣለሁ። እሺ። ያለፈውን ሳምንት ስጠብቅ ነበር። ልብሴን ቀይር፣ ገና መነሳት። ኤሊፍ እና የሱ ነሽ። ይህን ነገር በደንብ አስቤበታለሁ እና ይህም ነገር በስህተት እኔ ጋር እንደመጣ ነው ያመንኩት። የሆነ ሰው መጥቶ ሳታስቢው ይህን ከጣትሽ ላይ አውልቆታል፣ ከዛ ወደ እኔ ላከው አይደል? እንደዛ ነው የሆነው። ከሌላ ሴት ጋር ይሆን ከመስሎ ነበር።
አሁን የነገርኩሽን ታሪክ እንዳልተፈጠረ ይቅርታ። ለኔም ይቅርታ ጭልኝ። ቀደም ብዬ መምጣት ነበረብኝ። ዜና ካንቺ ጠብቃለሁ። ይሄን ጉዳይ ለመስጋት ሞክራለሁ። እተማመንብሻለሁ። በድጋሚ አመሰግናለሁ። ፔክር ምን ሳሚሊ? እሺ። እየወጣሽ ነው እንዴ ፔከር? ሰላም ሰላም። የት ልትሄጂ ነው? ቤት ልመለስ ነው። መች ብዙ ቆየሽና ነው? ይሄን ያህል ከቆየሁ ይበቃል። ላስቸግራችሁ አልፈልግም። ሰዎች ሲበዙ ይጨንቀኛል። ዝም ያለ ቦታ ነው የምወደው። ልክ ብለሻል። በቃ እንገናኛለን። አትጥፊ። አመሰግናለሁ። ስለዚህ አብረን ሄዳ ከመውጣቴ በፊት ወይዘሮ ዲኒዝ ላይ አትፈልጋለሁ። ቻው። በቃ ቻው። ቻው። ደህና ሁኚ። ትንሽ ካናገርኩሽ በኋላ ሄዳለሁ። ግቢ። ቶሎ ሂጂና ስለምን እንደሚያወሩ አዳምጪ። አሁን ሄዳለሁ፣ ግን አንድ ነገር ረበሽኝ። እባክሽ ሀሳቤን ቀይሬያለሁ። አልሄድም በይኝና በሰላም ቤት ሄድ መለስ። ወይዘሮ ቢተርም ነገሩን ላለማጋነን ያሰበች ይመስለኛል። አሁን ከአቶ አድናን ጋር ከመውጣቱ በፊት መታ አናግራኝ ነበር። እውነት? ምን አለችሽ?
እንጃ። በርግጥ ጥሩ ነገሮችን እየተናገረችው እንደምታደንቀኝ ነው የነገረችኝ። ስለዚህ ቅርታ ጠይቀችሽ? ደስ ብሎኛል። ችግር የለም በቃ ይሄን ነገር እንርሳው። ምንም እንዳልተፈጠረ እንቁጠረው። እሺ ረስቻለሁ። እንደሱ ነው። የሚቀጥለው ሳምንት የቢተር ልደት ነው። እውነት? መጋቢት ወር ውስጥ እንደሆነ አውቃለሁ ግን የዛን ቀን እመጣለሁ። እናም እስከዛ አንቺም እንደሚሻልሽ ተስፋ አደርጋለሁ። በሚገባ። የአንቺ መኖር ለዚህ ቤት አስፈላጊ ነገር ነው ዴኒስ። እሱን መቼም እንዳትረሹ። አመሰግናለሁ። እንኪ ወይዘሮ ቢታ አመሰግናለሁ። መልካም እድል። ቀለበቱን ከዚህ በኋላ ከጣቴ ላይ አላወጣውም። ይሄ ቃሌ ነው። ቢታር በጣም ደስ የምትል ሴት ነው። ለምን እንደሷልሽ? ሁሉንም ነገሮች ለማስተካከል እየሞከረች ነበር። እየደወለች እስካሁን አልደወልሽለትም እያለች ስጠይቀኝ ነበር እና ነገሮችን ወደ ቦታቸው መልሻቸው ስትለኝ ነበር። ለእኔ ጥሩ ድጋፍ ሆናኝ ነበር። ያው መጀመሪያ ላይ ስንተዋወቅ በጣም ቀዝቃዛ ሆናብኝ ነበር። እሷና ኒሃል ኒሃል አሁንም እንደዛው ናት፣ ግን ከልጅነቷ የተነሳ ይመስለኛል። ትንሽ ልቁ ገና ከሆኑ ሰለቻል። አዲስ ከሆኑ ጀመርሽ? አይ ትንሽ ከቆየሽ በኋላ ወር ማፍቅረኛ ጋር ተፈጠረ ትኛ? አዎ ስለ እሱ አልጠየቅም። አውቃለሁ። ምነው መጠየቅ የለብኝም? አጠይቅኝ። እናስ የተፈጠረ ነገር አለ? የለም።